ጴጥሮስ ይሄን ደብዳቤ ለመጻፍ ሶስት ዓላማዎች ነበሩት። የመጀመሪያው ዓላማ ክርስቲያኖች በመከራ ውስጥ እንዲያልፉ የእግዚአብሔር ፍቃድ አይደለም ብለው የሚኮንኗቸው ሰዎች በነበሩበት ሁኔታ እግዚአብሔር እንዲረዳቸው ምክራዊ ቃል ለመስጠት ነው። ምክንያቱም ሽማግሌ ነው። ከሽማግሌ ካዛውንት የሚጠበቀው ነገር ይሄ ነው፣ ምክር አይደለም። ጴጥሮስ ብዙ ነገር ሲሰብክ ሲናገር ሲጫወት ሲፈጥን የምታዩበት ነገር አለ አይደለም? ብዙ ነገር ሲያደርግ ታይቷል ጴጥሮስ። አሁን ግን ሸምግሏል። በጣም የሚያስበው ከዚህ በኋላ ወደ አባቴ ቤት ሄዳለሁ፣ ምኖርበት ድንኳን ከዚህ ቦታ ፈራሽ ነው፣ ስለዚህ ብሎ ነው የሚሰጠው መልእክት። ከአባቶችና ከእናቶች የሚሰጠው አንደኛው ይሄ አባትና እናትን ማክበር ክብር ነው። ለዚህ ዘመን ትውልድ መናገር የሚያስፈልገው ይሄንን አባትና እናትን ማክበር ክብር ነው። በሽምግልና በብስለት ያለፉ ቅዱሳንን ማለፍ ማክበር ክብር ነው። በእርግጠኛ ሀገር አሁን የመጡ አሳሰቦች አሉ። ረጅም እድሜ ለመኖር የሚያስፈልገው በደም ታይፕ ብላ የሚሉም አሉ። በደም ታይፕ ቢ አረብ ሰው ብቻ አይደለም፣ ጂም ስራ፣ ጂም ጧት ፑሽ አፕ ሲት አፕ ወክ አፕ ስታንድ አፕ ጥሩ ነው። ጂም መስራት በእርግጥ በሩጫ ጂም ያስኬዳል፣ ብዙ ቦታ ሊያስገባ ይችላል። መጽሐፍ ግን ሲናገር እናትና አባትን አክብር እድሜ እንዲረዝም። ደም ታይፕ በቂ አይደለም፣ ጂም በቂ አይደለም። ቀኑን ሙሉ ጂም የሰሩ ሰዎች ጅብ በልቷቸዋል። የሞቱ ሰዎች እናውቃለን። ጅም ሲሰራ ነው። ጅም መስራቱ ለመኖር ዋስትና አይደለም፣ አይደለም። እና አንዳንድ ጊዜ ሳይንስን ማንበብ ጥሩ ነው፣ ዘመናዊ ሰው መሆን ጥሩ ነው። ግን የተሰጡትን ዘላለማዊ የመጽሐፍ ቅዱስ እውነቶችን መካድ ግን ጥሩ አይደለም፣ መልካም አይደለም። ሁለተኛው የጴጥሮስ ዓላማ ይህን ደብዳቤ ሲጽፍ አማኞች አይናቸው ከምድር ላይ አንስተው ወደ ጠራቸው ወደ ጌታቸው ወደ ኢየሱስ ክርስቶስ እንዲያደርጉ ነው አይደለም። የዕብራዊ ጸሐፊ እንደተናገረው አይኖቻችሁን ወደ ጌታ ወደ ኢየሱስ ክርስቶስ አድርጉ። የሃይማኖታችሁ ጀማሪና ፈጻሚ ማን ነው? ኢየሱስ ነው። በምድር ላይ ያሉ ትልልቅ ሰዎች፣ ከባባድ ሰዎች፣ ታዋቂ ሰዎች የመኖራችን የህይወት ሬፈረንስ አይደሉም። አንጠቅሳቸውም። ለመጠቀስ ብቃት ያለው ሙሉ ህይወት ያለው እውነተኛ ማስረጃ ያለው የኢየሱስ ህይወት በቂያችን ነው። ሃሌሉያ። ከኃጢአት በስተቀር በነገር ሁሉ የተፈተነ ነው፣ በመከራ የተፈተነ ነው፣ ያለፈ ነው፣ ያጠናቀቀ ነው። በቂ አይደለም? እሱ በቂ ነው። ኢየሱስ ምን ይልሃል የሚለውን ነገር መመለስ ነው የሚያስፈልገው። ሶስተኛው ለአማኞች ምክር ለመስጠት ነው። ምክር ይሄ ክፍል እንግዲህ አንድ ክርስቲያን በምድር ላይ በሚኖርበት ሰዓት የሚያልፍባቸው መንገዶች አሉት። ስለ መከራ፣ ስለ ፈተና፣ ስለ ችግር። ስለ መከራ ስናነሳ አራት አይነት መከራዎች አሉ ብዬ አስባለሁ። የመጀመሪያው በእምነታችን በዚህ ሴቪንግ ፌዝ በሚባል በዳንበት እምነት ምክንያት የሚመጣ ፈተና በመስሪያ ቤት፣ በጋብቻ ውስጥ፣ በምንኖርበት ሀገር፣ በምንኖርበት ማህበረሰብ ውስጥ ይፈጠራል። ሁለተኛው ሰይጣን የሚያመጣው ፈተና አለ። ሰይጣን ራሱ በመናፍስት አሰራር የሚመጡ መከራዎች አሉ። በመናፍስት አሰራር የሚመጡ መከራዎች አሉ። ሶስተኛው በክፉ ሰዎች የሚመጡ መከራዎች አሉ። ክፉ ሰው እንደ ዮሐንስ መጽሐፍ ላይ እንደተጻፈው አንዳንድ አስቸጋሪ በጣም ከባባድ የሆኑ ከሰይጣን የበለጡ ሰዎች አሉ። በባህሪ ማለት ነው። ሰይጣን የሌለውን ባህሪ የሚያስተጋብሩ ሰዎች አሉ። እኔ ሁሌ የምመርቀው ሰውን ከክፉ ሰው እግዚአብሔር ያድነ ብዬ ነው። ለምሳሌ ሰይጣን ቢያስቸግርህ ሁለት ቀን ጾም ጸሎት ውስደህ ልቀቅ ብትለው ጮሆ ነው የሚለጠው። ክፉ ሰው ግን ሁሌ ክፉ ነው፣ ኮረኮንች በቃ ልትላቀቀው የማትችለው። በሶስተኛ በአራተኛ መንገድ ደግሞ በምኞት ይመጣል። በክፉ ምኞት ይለዋል መጽሐፍ ቅዱስ። ኢቪል ዲዛይር። ሰው በክፉ ምኞት ተፈትኖ እግዚአብሔር ፈተነኝ አይበል የሚለው እሱን። እኔ የማወራው ስለ ዛሬ ስለ መጀመሪያው በእምነታችን በኩል ስለሚፈጠሩ ፈተናዎች። ለምንድን ነው እግዚአብሔር እምነታችን እንዲፈተን የሚፈልገው? ይፈልጋል። አትጠራጠሩ፣ ይፈልጋል።
ለምን የክርስቲያኖች ወይንም የአማኞች እምነት ይፈተናል? አራት ነገሮች አሳይቻችሁ ወይንም አይተን እናበቃለን። የመጀመሪያው የበሰለና የተለወጠ ህይወት እንዲኖረን እምነታችን ይፈተናል። በቃ የበሰለና የተለወጠ ህይወት እንዲኖረን እምነታችን ይፈተናል። አናድግም ብለን ልክ እንደ ህፃኗ እንደፈለኩ የዳዳው ቢሆን እኖራለሁ ስንል አቅማችንን አቋማችንን የሚያስቀይር የህይወት ፍርሃት ይመጣብናል ገፍቶ። አንዳንዱ በመለኮስ አንዳንዱ ሳንፈቅድ አንዳንዱ ፈቅደ ነው ሊመጣ ይችላል። እንደዚህ አይነቱ ፈተና በነገራችን ላይ ጸልያችሁ ተቋቁማችሁ ገስጻችሁ የሚያልፍ አይደለም፣ በመስማማት በመሰራት የሚያልፍ ነው። አሜን። እንደ በመሰራት ማመን መልካም። ጴጥሮስ ከመሬት ተነስተው አይደለም ይሄን ምክር የሚሰጠው። በነገራችን ላይ አንደኛ ጴጥሮስና ሁለተኛ ጴጥሮስን ስታጠኑ ወንጌል ላይ ብታጠኑት ጴጥሮስ እንደ ፊልም አክተር በወንጌል ውስጥ ሲዋኝ ታዩታላችሁ። ዝም ብሎ ስለብስለት ይናገራል? አይናገርም። ለዚህ ነው በምዕራፍ 1 ቁጥር 7 ላይ ምን ብሎ ይናገራል? ምዕራፍ 1 ቁጥር 7 ላይ ስለዚህ እጅግ ደስ ይላቸዋል፣ ነገር ግን በሰዓት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ እምነት ይፈተናል። ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ ይገዘን። አሁን ቢያስፈልግ ለጥቂት ጊዜ ምን አርጋችኋል? አዝናችኋል። የፈተና ባህሪ አንደኛው ምን ማድረግ ነው? ማዘን። ሆድ ይብሰናል፣ እናዝናለን፣ ብቻችንን መሆን ያሰኘናል። ልጆቻችንንም አንዳንድ ጊዜ አንፈልግም። የትዳር አጋራችን አንዳንድ ጊዜ አንፈልግም። በር ዝንዘጋለን። አንዳንድ ጊዜም የሚወጣልን አልቅሰን ነው፣ ጸልየን ነው፣ ዝም ብለን ጮኸን ነው፣ አንብተን ነው። ረጅም በማንባት ነገሩ ጋብ ይላል እንጂ አይለወጥም። ጴጥሮስ ምን የሚለው ስለ ወርቅ ነው የሚያመጣው። የአማኝ እምነት ልክ እንደ ወርቅ ነው የሚለው። የወርቅ ውበቱ እሳት ውስጥ ነው የሚለው። ሳናድግ መዳብኖ ከመኖር አድገን በስለን ወርቅ ሆኖ መውጣት መልካም። ለጥቂት ጊዜ ግን ያማል። ፔን አለው። በመስራ ቤት በገጠመ ጉዳይ ላይ፣ በኑሮ በገጠመ ጉዳይ ላይ፣ በቤተሰብ ዘመድ ላይ የገጠመ ጉዳይ ላይ ፈተናው ከባድ ሊሆን ይችላል፣ ግን ያልፋል። ሃሌሉያ። አይደለም እንዴ? ጴጥሮስ እንደ ወርቅ ትፈተናላችሁ? እናንተ አማኞች ተበትናችኋል። ምናልባት መበተናችሁን እግዚአብሔር ይፈልገዋል። ሐዋርያት ሥራ ምዕራፍ 7 ላይ በእስጢፋኖስ ምክንያት ወንጌል እንደተሰበከ እናውቃለን ሲበተኑ ማለት ነው። እግዚአብሔር በባህሪው በአኗኗሩ ክፉ አይደለም፣ ግን የሚመጣብንን ማንኛውም ፈተና ለመልካም የመቀየር ኃይል አለው። በሮሜ ምዕራፍ 8 እንደተጻፈው እግዚአብሔርን ሊወዱ እንዳሰቡ የሚወዱ ሁሉ እንዳሰቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። እንግሊዘኛው according to his purpose ይላል። ለዓላማው ያደርገዋል የሚገጥመንን ነገር ሁሉ። ሃሌሉያ። ይቀይረዋል፣ ያ ይለውጣዋል። ከዚህ ተረፈ ሰው የለም። ግን እነዚህን ሰዎች ለማጽናናት ምን ያስፈልጋል? የተበተነን ችግር ውስጥ ያለፈን ሰው ብታጽናሉት እንዴት ትችላላችሁ? እናዚህ ሮሜ ምዕራፍ 8 ቁጥር 29 እግዚአብሔርን ለሚወዱ እንዳሰቡ ለተጠሩ የለቅሶ ቤት ጥቅስ ነው፣ ብዙ ጊዜ የሚጠቀሰው። ግን የሚገርማችሁ ይሄንን ስትጠቅሱ እናቷን አታ ለተቀመጠች እህት እግዚአብሔር ይገልብጠው ይሄ ገፊ ደግሞ ምንድን ነው የሚለኝ ብላ ውስጧ በብዙ ብስጭት ልትሰማ ትችላለች። እሷን የሚያሳርፋት ሰው ጥቅስ የጠቀሰ ሰው አይደለም፣ ያለፈበት ሰው ነው። ለዚህ ነው ጳውሎስ ሁለተኛ ቆሮንቶስ ላይ እኮ በተጽናናንበት መጽናናት እናጽናናችኋለን። መከራው አግኝቶናል፣ ቀምሰነዋል፣ አይተነዋል። ዓላማው እንድንበስልና ሰው እንድንሆን ነው። የተለወጠ ህይወት ታሪክ ከየት ይገኛል?
ለውጠኝ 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 ጌታዬ። ጌታ የመለወጥ ድርሻውን የሚወጣው በመናልፈባቸው የህይወት መንገዶች ናቸው። ሁሉ ነገር ሰላም እንዲሆን ሁሉ ነገር ቆንጆ እንዲሆን ማሰብ የለብንም። ሁሉ ነገር ግን ቢገጥመን ወደ መልካም የመቀየር መሪ በጁ ያለ ጌታ ሁነተኛ የህይወትና ያገልግሎት የኑሮ ሾፌር መሪ እንዳለን ግን ማመን አለብን። እሱም ጌታ ነው። አይሳሳተም። ጌታን አስቀድሞ ገደል የሚገባ ሰው የለም። ሃሌሉያ። ጴጥሮስ ይሄን የሚነግራቸው እናንተ የተፈተናችሁ ቅዱሳን ፈተናው ከብዷችሁ ከሆነ መንገደኞች ናችሁ፣ ነገሩ ያልፋል። ዛሬ የገጠመ ነገር አንተን ሰርቶ የሚያልፍ እንጂ ያንተ የህይወት መጨረሻ አይደለም። ክብር ለእግዚአብሔር ይሁን። ሃሌሉያ። በጣም የሚገርመው ነገር ምንድነው? እምነታችሁ ይፈተናል ይላችኋል። እምነት ያመናችሁበት እምነት አይደል? እንደው አንድ ሰው በዚህኛው በር አንደኛው በዛ ሰው ትልልቅ መትረየስ ይዘው መተው ያመነና ያላመነ በዚህ በኩልና በዚህ በኩል ይሁን ቢባል ብዙዎቻችን ድንገት የገባ ነው ድንገት መዝሙር ነው ያስገባን ሰው ነው ያጋበዘን አባቴ ሙት አረ እኔ እንደው ምን ድሮ ማልቀበላቸው እንደው ጉዳቸው ላይ ብዬ ነው የመጣው ዛሬ ፈተናው በየመልኩ የተለያየ ነው። ስለዚህ አረላ እና ንግዜ እምነታችን ይፈተናል። ምግብ ቤት እንኳን ገብተን ሆቴል ላይ ምግብ አቀርበን የተባረከ ይሁን ሾርት ለምን አንጸልይም? በአደባባይ ጌታ ያነሳኛል ይባርከኛል አምላክ ለአምላክ አመልከዋለሁ እንሌለን ምግቡ ሲቀርብ ማን አለ የተባረከ ይሁን ለምን ጃችሁን አንስታችሁ ብትባርኩት ምን ትባላላችሁ? አማኞች ናቸው። ጸለዩን ብትባሉት ጌታ ኢየሱስ እንደተናገረው እኮ በምድር ላይ ስሜን በመጥራት ያላፈረ እኔ በአባቴ ፊት እኔም አላፍርበትም አለ። ሃሌሉያ ሃሌሉያ። የማይታፈርበት ጌታ። እስቲ የገባው ደስ ያለው ሰው አሜን ብሎ ይጮሃል። ዳራ እናንተ ግዜ የህይወት ስራቶቻችሁ ውስጥ አለ። ምግቡ ላይ ስሙን መጥራት ይከብደናል። በልብ ጸልይች። ልብ አይጸልይም። ባፍ ነው የሚጸልየው። ባፍ ጸልይች። ምክንያቱም ሰው አይሰማውላ እንዴ? ዘመን ያርልን። ይሄን መኪና ቆሞ ይሄን የመሰለ ወንድም ታዳኛነን እንደው ምን ጸልየው እንጂ እኛነን እንጂ ስሙን ምን ጠራው? ጀዝባ መሆን አይደለም ክርስትና። ሞኝ መሆን አይደለም ክርስትና። ባዶነት መሆን አይደለም ክርስትና። በምድር የጠራ ነው ጌታ በሰማይ ያከብረናል። አረ አንድ ሰው ደስ ያለው ሰው አሜን ብሎ ይጮሃል። ያከበሩኝን አከብራለሁ ያለው ጌታ ያከብረናል። ስሙ ለዘላለም የተባረከ ይሁን። ስደት ግን ያስነሳል። መስሪያ ቤት አካባቢ ላይ ስሙን ጠርተ ቢሆን ሰዎች ድኖ ቢሆን አለቃ ዝም ሊል አይችልም። ይሄ መስሪያ ቤት እንጂ መመስከሪያ ጣቢያ አይደለም። ይሄን በማድረግ ከመስሪያ ቤታችን ሰርዘናል ሊል ይችላል። ይሄን መቋቋም የሚያስፈልገው አማኞች ክርስቲያኖች ለምንድን ነው እምነታቸው የሚፈተነው? ሁለተኛው ነጥብ አማኞች በመከራ ጊዜ ጸንተው እንዲቆሙ ነው። ድሮ የዘመርነው መዝሙር ነበረ፣ መስቀል ከፊቴ ዓለም ከኋላ ወደ ኋላ አልመለስም። No turning back anymore. No. የጌታን መንገድ እከተላለሁ። እንደዚህ ያለን የተጠመቅ ነው አይደል? ድሮ ስንጠመቅ እንደዚህ ቆይ ተባለ። ታራ ምን መጣው? ሚላቸው ይሄን ነው። የጌታን መንገድ እከተላለሁ መስቀል ከፊቴ ብላችሁ ነበር የጀመራችሁት። ወደ ኋላ እንዳትሉ ተጠንቀቁ። እምነታችሁ ቢፈተን እንድትጸኑ ነው የሚያደርጋችሁ እንድትበረቱ። የሚመታ አካል ጡንቻ ያወጣል አይደለም? ጡንቻ ያወጣል። ዝም ብለን እኛ አሁን ምንም ነገር ባይደርስብን እኮ ጸሎትም እናቆማለን እኮ። በስመ አብ ወልድ ወመንፈስ ቅዱስ በሰላም አውለኝ በሰላም አሳድረኝ ተመስገን አምላኬ ይሄን ሁሉ አረክልኝ። ይገርማል።
ማታ አንጸሊ አይ በቃ ማመስገን ነው እንጂ ክብር ላንተ ይሁን መተኛት ነው ግን ጸሎቱን እና መጣው መሰለ እኔና እናንተ ጌታ ኢየሱስን እንደ ግል አዳኛችን የተቀበልንባት ቀን የገባ ነው ጦር ሜዳ ነው immediately በሰን ሰዓት በሰማይ የህይወት መስገብ ላይ ተጽፏል ያለ ቄስ በመድር ነው የገባው መንፈሳዊ ዓለም ውስጥ ነው ቡም ፈንጂ ቡም ቡም አዳር ሶች ይላል እኔ እኮ ድሮ በሰላም ነው ኖርኩት በሰላም ነው አለቃዬ ጋር ፒስ ከጻፊዬ ጋር ፒስ ቀበሌ ፒስ ምንድነው አሁን የገባው አሁን ያለው መንፈሳዊ ዓለም ውስጥ መሆንን ረስተ ነው ውጊያው ከባድ ነው ጠንካራ ነው የዛሬ 28 ዓመት ነው ጌታን የተቀበልኩት እና የዛሬ 28 ዓመት ጌታን ስቀበል አያቴን ያሳደጉኝና አያቴ ቤት በጣም አክራሪ ጠንካራ ኢ መጽሐፍ ቅዱሳዊ ሃይማኖት ከሚከተሉ ሰዎች መካከል ነበሩ እና እኔ ትውልዴ ድሬዳዋ ነው እና እዚህ መጥቼ ባሳለፍኩበት ጊዜ ቶሎ ጌታ አገኘኝ በቃ ትራፍ ሲለኝ ነው ትራፍ ኑር ተጨምሮላል ሲለኝ አገኘኝ በቃ እንደዛ ነው የማስበው እዚህ ተሰበሰበ ሁሉ ከባባድ ጦረኛ እንደሆነ ነው ማለት ጦረኛ የህይወታችን የጀርባ ሬፈረንስ ምህረት ብቻ ነው ምህረት አልፏል በምህረት አልፏል በምህረት አልፏል በምህረት አልፏል ያለ ክርስቶስ ቢሆን ሞቶ ነበር ሞቶ ነበር ሞቶ ነበር አረ የኖረ ሰው ደስ ያለው ሰው አሜን ይበል በቃ ቆም ኑር ኑር አለ ኑር እና በአቅራቢያ የሚገኝ አንድ አጥቢያ ቤተ ክርስቲያን ውስጥ በደርግ ዘመን ነው ሄድኩ እጄ ስመለስ እዛ ውስጥ እንደገባው ይሰበከው ትዝም ይለኝ ፈረንጅ ነው እና እንደዚህ አለ ጳውሎስ ለኢየሱስ ሲል ሞተ ሲል ብቻ እኔ ከፈልን ያረጋለ ሁለት ሞተ ሞተ ቸርች ብለው አምጥተውኝ ሞተ የሚል ድምጽ ያዘሙኛል ኖረ እንጂ አይደል አሁን እንደዚህ ነው የሚጠበቀው ኖረ ትኖራለ ትበላለ ትባላለ ማለት ዘንድሮማ ደነገጥኩኝ በጣም ደነገጥኩ ከዛ ጌታ ምትቀበሉ ሲባል ሄጄ ዓለምን ክዳል ክዳል ክዳለው ሰይጣንም በጣም ክዳለው የሥጋ አሰራርም ጨምሬ ከዛ ድናል ተባልኩ ሃሌሉያ አልኩ እቤት ስገባ ታናሽ እህቴ አባባ አለች ጴንጤ ሆኖልሃል አሰዳቢ ተጠራና አቤት ፖሊስ ናቸው አያቴ ሽጉጡን አቀባብለው ቁጭ አድርገውታል ምን ነው ያንከው ምንም የሰማሁት ነገር ምንድነው ያው እንደሚያቁኛ አባባ ዱርዬ ነበርኩ ታቁኛ ሰፈር አስቸጋሪ በኔ እኔ ላይ ያልተሳለ ሰው የለም ተስለዋል ገብርኤል ቁልቢ በተለይ ድሬዳዋ ሰለም ቁልቢ ተደጋግሞ ነው የመጣብኝ ማለት ላይ ተደጋግሞ ጌታ ግን አዳነኝ ተቁልቢ ማዳነኝ እና አዳነኝ በቃ ማለት ከርግማኑ ማለት ነው ምንድነው የተሰማብኝ ጉዳይ እኔ ምንም ያረኩት ነገር የለም ብቻ አሁን ጥሩ ነገር አግኝቻለሁ ምን እዛ እጄ ነበር ከላለው ናም ሲሉ ሲያወጡ እኔ የሰማሁት ነገር አለ ለሙታ ለሙት እንዴ ሲሉ ጳውሎስ ሞቷል አሉ በቃ ከዛ ጳውሎስ ማን ነው ሲሉኝ እኔም አላቀውም ለጊዜው እኔም አላቀውም ብቻ በማላቀው ሰው ተጽናንቻለሁ ሞቷል አሉ እኔም ችግር የለም ከዛ አያቴ ያው ያደርሰው ስለሆኑ ይሄን ደሞኝ ብለው ስቀው ሽጉጣቸውን ከተቱና አብረን ኖረን ማለት ነው ናዩኝ ደጋግመውኝ ደጋግመው ምከተላል መሰላችሁ በፍጹም እና እድር አስቸገራቸውና በማህ ተጠራው ከሶስት ከአራት አመት በኋላ አሁን እድር ሊያስወጣኝ ነው ባንተ ምክንያት ተወጣላ ተወጣም እኔ አልወጣም እኔ ገብቶኝ አይደለም በእውነት ልንገራችሁ የዛሬ 27 አመት ምን ይገባኛል ምን ነው በቃ የጌታ ፍቅር ብቻ ነው ያለው ፍቅሩ ብቻ ነው እንጂ ምንም የቃል የገባኝ ቴዎሎጂ ትምርት የለም መጽሐፍ ቅዱስ ትምርት የለም ዝም ብሎ እንዳንዳንዶች አሁን አንዳንዶች ሊኖሩ ይችላሉ ልክ እንደኔ በዛ ጊዜ እንደነበርኩት ዝም ብሎ መተቆጭ የሚሉ በጊዜው እግዚአብሔር ያበራላቸዋል ታቆማል አላቆመም በቃ ኖርኩ የሰይጣን የመጨረሻው ትግል ምን መሰላችሁ
እኔና እናንተ ከእግዚአብሔር ጋር እንድንጣላ ነው ብዙ ፈተናዎችን የሚያነሳው። የሰይጣን መከራ መሆኑን የሰይጣን ፈተና መሆኑን መታቆት ከእግዚአብሔር ጋር የሚያጣላችሁ ነገር ሲመጣል ይመጣልና እንግዲህ ያ ነገር በቀጥታ አንተም ሰሆንክ ብላችሁ ከእግዚአብሔር ጋር እንድትጣሉ የሚያረጋችሁ ሰይጣን ነው። ሰይጣን ለዚህ ነው ወደ ኢዮብ አንድ ጊዜ ሰይጣን ሄደ። አዩ ሳይው ሴኩርድ ነው ያመልካል። በጣም ወርሺፑ ልዩ ነው። ልክ እንደነ ሄኖክ በቃ እዚህ ጋር ይወጣ እንዳለው ያመልካል በመንፈስ እንዴያ። እሶዬ ሴኩርድ ስለሆነ ነው ባንት እስቲ አነሳሳበት። በአንድ ጊዜ ነው ብላስፈሚ የሚያደርገ። ብላስፈሚ ማለት መካድ ማለት ነው። መሳደብ ማለት ሄ አንተ ደግሞ ጀመረ ምናምን እንደሚለው ቃል አይደለም። መካድ ማለት የእግዚአብሔርን ኤግዚስተንስ የእግዚአብሔርን ሉዓላዊ ኗሪነት መካድ ማለት ነው። ሚስቱ ወጣችና ካደው የመሞከሪያ አርጎ ላብራቶሪ አርጎ እንደዚህ መጫወቻ አርጎ አንተ አሁን ኖርክ ነው ሞትክ ነው የምትባለው እያለች ስታማረረው እንደዚህ ያለ እግዚአብሔር ሰጠ እግዚአብሔር ነሳ። የእግዚአብሔር ስም የተባረከ ይሁን። አሜን አሜን። ይሄን ጥቅስ ማይጠቅስ ወጣቶች እንዳሉ አቃለሁ ማለት በጣም በጣም ጎበዝ ጴንጤ መሆናቸው እግዚአብሔር ሰጠ እግዚአብሔር ሰጠ ይብሎ ይደግማሉ። God is sovereign God ሉዓላዊ እግዚአብሔር ነው ሉዓላዊ እግዚአብሔር ነው። እንደውም የሚያስደንቃችሁ ልንገራችሁ እግዚአብሔር ከመኖሩ በፊት ምንም ነገር አልነበረም። ሰይጣን ራሱ የእግዚአብሔር ሰይጣን ነው። ከበድ ያለ ቴዎሎጂ እንደሆነ አቃለሁ ግን ይሄ ነው። God is sovereign God በራሱ የኖረ ከእግዚአብሔር ውጪ የለም። ሁሉ የርሱ ነው። ሁሉ በርሱ ነው። ሁሉ ለርሱ ነው። ክብር ይሁን ለዘላለም። አንዳንዴ በጣም የሚያሳዝኑን ገና ጀማሪ ክርስቲያን ያው ተቃላችሁ አዲስ ክርስቲያን ከጳጳስ ይበልጣል የሚባል የጀመሩ ክርስቲያኖች ሲጀምሩ ስደት የለም አንቀበልም መከራ የለም እንዴዚህ ነገር አልቀበልም። ይሄ ትልቅ የብስለት መለኪያ ሳይሆን ጫጩት የመሆን መለያ ነው። መለያ የእግዚአብሔርን ሶቨርኒቲ ልንክደው አንችልም። እግዚአብሔር ሰጠ እግዚአብሔር ነሳ ይባላል። እግዚአብሔር ይነሳል ወይ? በእግዚአብሔር ሉዓላዊ አሰራር ውስጥ ያለ ነው ይሄ። ሚስቱ ኩም አለች። ሚስቱ አይደለም ኩም ያለች የዮ ሰይጣን ራሱ ኩም አለ። ኩም ከአምላኬ ጋር ምን አላረግም አልጣላም። እግዚአብሔር በነገር ሁሉ ምንድነው? ጻድቅ ነው። ከጎናችሁ ተነጋገሩ እስቲ እግዚአብሔር በነገር ሁሉ ላይ ጻድቅ ነው በሉት። በገባህም ባልገባህም ጉዳይ ላይ አሜን። እባካችሁ በሉት በገባህም ባልገባህም ጉዳይ ላይ ሃሌሉያ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ እንደዛ ነው የሚናገረው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ ድፍረትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ ካለ በኋላ በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀን ይላል። በእግዚአብሔር ኃይል ለተጠበቀን ሰዎች ሁለተኛው በመጽናት እንድናልፍ ነው። ለዚህ ጥሩ ማጣቀሻ የሚሆነኝ ዳንኤል ግሩም ሰው በቀን ጸሎት ተጸለየ ተብሎ ስደታል እንዴ? ጸሎት እኮ ጧት ስለጸለየ ጧት ይጸልያል፣ ምሳ ላይ ይጸልያል፣ እራት ላይ ይጸልያል፣ ምሽት ላይ እና መንግስቱ ገቨርንመንታል አዋጅ መጣ ማለት ነው። የመንግስት አዋጅ ማንም የጸለየ ቢኖር እኛ ከምናመልከው አምላክ ውጪ የሚያመልክ ቢኖር ሰው በተራቡ ስጋ በተራቡ አንበሶች አፍ ላይ እንለቃቸዋለን ተባለ። እና አንዳንድ ጊዜ ቶፕ ቦቱ ሰዎች አከባቢ ይቀርቡ ሰዎች ደግሞ አሉ ወሬ በማቀበል እድሜ የሚያራዝሙ እና ንጉስ ሆይ ሺህ ዓመት ንገስ እንቅስቃሴ ባደረግንበት ሁኔታ አንድ ሰው በጣም ሲሪየስ ሆኖ ሲጸልይ አይተናል ምን ታመጣለህ አይነት ነገር ይመስላል። እና የሰው ምን ይገባዋል ንጉስ ሆይ አምጡት ሲመጣ ዳንኤል አንተነ ትዛዜን ያልፈጸምከው ንጉስ ሆይ ሺህ ዓመት ንገስ ወደ አምላኬ እየጸለይኩ ነው ሌላ ነገር አያስፈልግም ሌላ አይነት ማስረጃ አያስፈልግም ሌላ ዳታ መጎልጎል አያስፈልግም እየጸለየ ያለውን ስራ ነገረው። እንግዲያስ በአንበሶች አፍ ውስጥ ገባለህ ንጉስ ሆይ ሺህ ዓመት ንገስ እገባለሁ። አላቆምም ግን እቆማለሁ
ንጉሱም ያዘውና ባንበሶች አፍ ውስጥ ተርበዋል ተርበዋል። ይህ ሰው ይጸልይ የነበረው ወደ ጣዖት አንነበረ። ይህ ሰው ይጸልይ የነበረው ሰማይ ምድርን ለዘረጋ ሁሉ የርሱ የሆነለት ከሱ በፊት ምንም ነገር ያልነበረ አንበሶችን የፈጠረ ንጉሱን የፈጠረ መንግስታትን የፈጠረ ያለና የሚኖር አምላክ ስለሆነ